መነጋገር ያደረጉሽ ጉዳይ አንደኛው በሽሮ ነው። በስማ ከባድ ጥያቄ እንጠይቅ። ብዙ ሰው እየተቀባበለው ስለነበረ ነው ምልህ። ይሄ ነው ብዬ መግለጽ የማልችለው ቃል ነው። ሶሪ ሽሮ አልወድም። እንደዚህ ነበር ያልሽው? አይ ዶንት ሪሊ ኬር ገባል። እኔ ታሩን ነኝ። ይሄ መነገር አለበት። ምኑ እቴ ብሎ አለመውደድ ስለሚያመኝ ነው ያንቺ ፖይንት። አዎ። እሺ፣ ሁለተኛው መነጋገር ያደረገሽ ጉዳይ የሰውነት ቅርጽን በሚያሳይ መንገድ መቀረጽ አነጋጋሪ አድርጎሻል። ያ እንደኔ ምንም ብለብስ ሰውነቴ ኤፌክቲቭ ነው ማለት ይታያል። Wait a minute. Who are you? Sorry, ሽሮ አልወድም። እንደዚህ ነበር ያልሽው? I don't really care. ገብቷል? እኔ ታሩን ነኝ። ይህ ምን ነገር አለበት?